Yeşegger Shell programı. ጤና ይስጥልኝ፣ እንዴት አላችሁ? ሸገር 102.1 እናንተን ሬዲዮ በማድመጥ ላይ ትገኛላችሁ። ፕሮግራሙ ደግሞ ሸገር ሸልፍ ነው። ሙዚቃ ከመገባበዛችን በፊት ከክቡር ዶክተር ከበደ ሚካኤል የቅኔ ውበት መጽሐፍ ላይ አንድ ስንኝ ልጋብዛችሁ። ብዙዎች ተወልደው ከድህነት ቦታ በኋላም ማግይተው ይሆኑና ጌታ ቶሎ ይረሱታል የጧቱን ለማታ እየተሳናቸው መለስ ብለው ማየት ማለዳ ሲነሱ ጣጣሮቹና ሌሎች ከተሰኘው መጽሐፍ ላይ ተራራው የሚለው ልጋብዛችሁ። ዋሽንግተን ዲሲ ውስጥ አንድ የቤተክርስቲያን የቦርድ አባል ምእመናኑ ሳይያውቁ ቤተክርስቲያኑን በባንክ አሲዙ ገንዘብ በመበደር ሲጠቀምበት በመገኘቱ በምእመናኑ ውሳኔ ከስልጣን መነሳቱ ይወራ ጀመር። የተሻሉ ናቸው ብለን ከመረጥናቸው በኋላ እንዴት ከኛ ይባሱ ሊሆኑ ቻሉ? እነዚህ ነገሮች ናቸው አስቴር ካሳ ከካናዳ ይላከችልኝን ቀጥሎ ያለውን ታሪክ እንዳስተውስ ያደረገኝ። አንድ የሊባኖስ መነኩሴ ከሰው ተለይቼ ለብቻዬ በመናኔ ምኖርበትን ቦታ ባከምራኝ ብሎ እግዚአብሔርን ይለምነዋል። እግዚአብሔርም ወደ ሊባኖስ ተራራ ጫፍ ይወስደዋል። የተራራው ጫፍ ከአካባቢው በጣም ይራቀና በአካባቢው ከመንደራቸው የራቆረኞች ብቻ የሚገኙበት ነው። መነኩሴው በተራራው ጫፍ ላይ ለጥቂት ጊዜ እንደኖረ የብርዱ ወቅት ይመጣል። ቅዝቃዜው ከአቅሙ በላይ ሲሆንበት ከተራራው ወርዶ እረኞችን ብርድ ልብስ ይለምናቸዋል። እነርሱም አንድ ብርድ ልብስ ይሰጡታል። የተወሰነ ጊዜ ከተጠቀመበት በኋላ ብርድ ልብሱን አይጦች ይበሉበታል። እንደገና ከተራራው ወርዶ እነዚያን እረኞች ሌላ ብርድ ልብስ ይለምናቸዋል። እረኞቹም ብርድ ልብሱን ከለገሱት በኋላ አይጦቹን ለመከላከል ድመት ማሳደግ የተሻለ መሆኑን ይመክሩትና አንዲት ድመት ይሰጡታል። እንደ ተባለው ድመቷ ስለመጣች አይጦቹ ድራሻቸው ይጠፋል። እስከ ተወሰነ ጊዜ ድረስ አይጥ እየበላች የነበረችው ድመት አይጦቹ ሲጠፉ የምትበላው አጣችና መራብ ጀመረች። ያን ጊዜ ያመነኩሴ ወደ እረኞቹ መጥቶ ወተት ለመናቸው። እነርሱም ወተቱን ሰጡት። በየጊዜው እንደዚሁ እየተመላለሰ ወተት መለመኑን የተመለከቱት እረኞች አንዲት ላም ከነጥጃዋ ወስዶ ቢያረባ መልካም መሆኑን መክረው አንዲት ላም ከነጥጃዋ አበረከቱለት። እንደ ተባለውም ላሟን ከነጥጃዋ ወስዶ ማርባት ጀመረ። ከተወሰነ ጊዜ በኋላ የአካባቢው ሳር ደረቀና ላሟ ተራበች። መነኩሴውም ወደ እረኞቹ ወርዶ ለላሟ የሚበላ ነገር ጠየቃቸው። እረኞቹም ለብዙ ጊዜ የምትበላው እህል ከሰጡት በኋላ ዳግመኛ ከመመላለስ የእህል ዘር ወስዶ ቢዘራ የተሻለ መሆኑን መከሩት። እንደ ተባለውም የእህሉን ዘር ዘርቶ አካባቢው በእርሻ የከበረ እንዲሆን አደረገ። ነገር ግን እህሉን ማጨድ፣ መውቃትና ለክፉ ጊዜ ማስቀመጥ ስለሚያስፈልግ እንደገና ተመልሶ የእርሻ መሳሪያ ለመናቸው። እነዚያ እረኞችም ሳይመረሩ ከየትን ፈልገው ሰጡት። እንዲህ እያለ የተራራው ጫፍ የዘመናዊ የከብት እርባታና የእርሻ መናኸሪያ ሆነ። ብዙ ሰዎችም ያንን ዘመናዊ እርሻ በአድናቆት ለመጎብኘት ይመጡ ነበር። አንድ ቀን አንድ ሰው እርሻውን ለመጎብኘት መጣ። በመነኩሴው ሥራ መደነቁን ከገለጠ በኋላ መነኩሴው ያንን ሰው ወደ ቢሮው ወሰደው። ያም ጎብኚ ቢሮው ውስጥ እንደገባ ግን ወደዚህ ቦታ ያመጣው ለምን ነበር እንዴ ሲል ጠየቀው። ለካ ያ ሰው እግዚአብሔር ኖሯል። ወደ ተራራው ከወጡ በኋላ ዓላማቸውን የቀየሩ ወይም ሌሎች ጎረቤት ዓላማዎችን የፈጠሩ ስንት ናቸው? ወደ ሥልጣን ተራራ ለሕዝብ ነጻነትና እኩልነት፣ ፍትሕና መብት ለመታገል ብለው ከወጡ በኋላ ዓላማቸውን ቀይረው ወደ ምኞትና ቅንጦት፣ ራስ ብቻ ወደ መጠቀምና ወደ ሙስና፣ በዘመድ አዝማድ ወደ መሥራትና በሥልጣን ወደ መባለግ የተዘዋወሩ ስንቶች ናቸው? ያ መነኩሴ የዚያ ዓለምን ነገር ጠልቶና ተጠይፎ ከዚያ ለመራቅ ነበር ወደ ተራራው ጫፍ የወጣው። ነገር ግን እርሱ ራሱ በባሰ ሁኔታ ገባበትና አረፈው። ከነገሌ እንሻላለን፣ ይህንን ወይንም ያንን ነገር እንቃወማለን፣ መከራን፣ ግፍን፣ ሰቆቃን እናስቀራለን፣ ጭቆናንና በደልን እናስወግዳለን፣
አምባገነንነትንና ኢዲሞክራሲያዊነትን እንጸየፋለን። ዘረኝነትና ኮሚዩኒዝምን እንዋጋለን ብለው ትግል ጀምረው ወደ ተራራው ይወጡ ነበሩ። ከተጸየፉት በላይ ኮሚዩኒስት፣ ከታገሉት በላይ አምባገነን፣ ከተቃወሙት በላይ ጨቋኝ፣ ካስወገዷቸው በላይ ኢዲሞክራሲያውያን ሆነው ከተገኙ ግን ዋጋ ዘይብሉ ምን ዋጋ አለው? ወደ ተራራው መውጣት ብቻ ቁም ነገር የለውም። በተራራው ላይ ምን ይሰራል የሚለው ነው ትልቁ ቁም ነገር። መንፈሳውያን ነን ብለው የሚያስቡ አያሌ ሰዎች ወደ ተራራው የወጡበትና በተራራው ላይ እየሰሩ ያሉት ሥራ አልተገናኝቶም ተለያይቶ ለፈጣሪያቸው ታምነው የፈጣሪን ሥራ ለመሥራትና ከሥጋዊ ጥቅም ለመራቅ ብለው ወደ መንፈሳዊው የሥልጣን ተራራ ከወጡ በኋላ በተራራው ግርጌ ካሉት ይልቅ ብሰው የተገኙ ይኖራሉ። የገንዘብ ፍቅርን፣ ዘረኝነትን፣ ማናለብኝነትን፣ ከንቱ ውዳሴን፣ ክብር ፈላጊነትን ትተውና ንቀው ተራራው ላይ የወጡ ሲመስለን፣ እነሱ ግን በተራራው ጫፍ ላይ እነዚሁኑ ነገሮች ሰብስበው ከተገኙ ምኑን መነኑት? ጳጳስ፣ መነኩሴ፣ ቄስ፣ ሰባኪ፣ ባህታዊ፣ ፓስተር፣ መጋቢ፣ ካርዲናል፣ ቃዲ፣ ዑላማ፣ ሐጂ፣ ሼህ፣ የስሙ ብዛት ወዘተ። ለመሆኑ ሲነሱ የነበራቸው ዓላማ፣ የተናገሩትና ቃል የገቡት፣ የተጸየፉትና የተቃወሙት፣ የናቁትና ያወገዙት ነገር አሁን በተራራው ላይ ሲኖሩ ተከትሏቸው ካልመጡ ብፁዓን ናቸው? እኛን አታድርጉ የሚሉንን ነገር አንዳንድ እያሉ ከተራራው ወርደው እየወሰዱ የሚያደርጉ ከሆነ ግን መጀመሪያውኑ ለምን ወደ ተራራው መውጣት አስፈለጋቸው ነው ጥያቄው። መማር ወደ ተራራው መውጣት ይመስለን ነበር። በስሜት መስከን፣ አመዛዝኖ መፍረድ፣ ግራ ቀኝ አይቶ መወሰን፣ ተቃራኒን ተከራክሮ መርታት፣ ልዩነትን መቀበል፣ ጠባብነትን ማሸነፍ ይመስለን ነበር። የተማረ የምንለው ወገናችን ግን እነዚህን ሁሉ ትቶ ወደ እውቀት ተራራ መንኗል ስንለው ዘረኝነቱን፣ ጠባብነቱ፣ ስሜታዊነቱና እኔ ያልኩት ብቻ ትክክል ነው ማለቱ፣ ከሚፈለገው ሐሳብ በስተቀር ሌላ ለመስማት አለመፈለጉ፣ ከዛሬ 100 ዓመት በፊት የተጻፉ መጻሕፍት በዛሬ ቋንቋ ለምን አልተጻፉ ብሎ በጠባብነት መሟገቱ በእርሱ ብሶ አየ ነው። ወደ ተራራው ከወጣ በኋላ የወጣበትን ምክንያት ረሳው። በተራራው ላይ ጸሎቱ ለሌሎች ይተርፋል ሲባል እርሱ ራሱ ሌላ ጸሎተኛ እንዳስፈለገው መናኝ የተማረ የምንለው የኮሌጅ ተማሪ በአመለካከቱ፣ በሚዛናዊነቱ፣ በመቻቻሉ፣ በችግር ፈችነቱና የተሻለች አገር ለመፍጠር ባለው ራዕይ ለሌሎች ይተርፋል ሲባል እርሱ ራሱ ሜዳው ላይ ካሉት በላይ ጠቦ፣ ካልተማሩት በላይ ሚዛኑ ተናክቶ፣ ችግር ከመፍታት ይልቅ ችግር ፈጣሪ ሆኖ፣ ከመቻቻል ይልቅ ቂም ተያይዞ ተራራው ላይ ያየ ነው። ከመሃይሙ የባሱ ጠባብ ምሁራን፣ ከተራው የባሱ ግልብ ልሂቃን ተራራው ላይ የወጡበት ምክንያት የረሱ ናቸው። ዛሬ በየቦታው የጎሳ ግጭቶች፣ የዘር ጥላቻዎች፣ መከፋፈሎችና መሻኮቶች ይታያሉ። ወደ ተራራው ወጥተን አልነበረም እንዴ? እነዚህ ከተራራው ግርጌ የነበሩ ነገሮች እንዴት ሊመጡ ቻሉ? ወደ 20ኛው መቶ ክፍለ ዘመን ወደ መቻቻልና መከባበር፣ ሀገራዊና ሁሉን አቀፍ ወደ ሆነ አመለካከት ገና አልደረስንም ማለት ነው። ያ ዘመን አልፏል፣ ሌላ ዘመን መጥቷል። ካለም ተምረናል ብለን ወደ ተራራው ወጥተን አልነበረም። ታዲያ ቀድሞውኑ ወደ ተራራው አልወጣንም ወይስ እነዚህ ነገሮች አብረን ይዘናቸው ወጣን? ያንን መነኩሴ አምላኩ ለዚህ ነበር እንዴ ወደዚህ ቦታ ያመጣሁህ እንዳለው ሁሉ ለዚህ ነበር እንዴ የታገልነው? ለዚህ ነበር እንዴ የተሰዋነው? ለዚህ ነበር እንዴ መከራ የተቀበልነው? የሚሉ አያሌዎች አሉ። ወደ ተራራው ከወጣም በኋላ መልሰን ስንከፋፈል
ለስልጣን ጥም ስንራኩት በገንዘብና በጥም ስንባላ ቃል የገባነውን ለራሳችን እንኳን ማድረግ አቅቶን የጠላነውን እኛው ስናደርገው የሚያዩ ወገኖች ለዚህ ነበር እንዴ ያንን ሁሉ ያደረግነው? ወደዚህ ቦታ ያመጣናችሁ ለዚህ ነበር እንዴ ማለታቸው የት ይቀራል? ተለይቻለሁ፣ ይህንንና ያንን እቃወማለሁ፣ ይህና ያ አያስፈልግም እያሉ መዘርዘርና ወደ ተራራው መውጣት በጣም ቀላል ነው። ከባዱ ነገር የጠላናቸውን የተቃወምናቸውንና የታገልናቸውን ነገሮች እኛስ ወደ ተራራው ላለመውሰዳችን ምን ዋስትና አለን የሚለው ነው። እነዚህ ነገሮች ወደ ተራራው የሚሰበሰቡት በአንድ ጊዜ አይደለም። አንዱን አንዱ እየተከተለ አንዱ አንዱን እያስከተለ ቀስ በቀስ ነው። እንዲህ ነው መላው። ያ መነኩሴ በተራራው ላይ ጸንቶ መኖር አለመቻሉን ሲያውቀው አልቻልኩም ብሎ ከተራራው መውረድና በአቅሙ መኖር ነበረበት። ያደረገው ግን በተቃራኒው ነው። ወደ ተራራው መውጣት አንድ ነገር ነው፣ በተራራው ላይ በዓላማ ጸንቶ መኖር ደግሞ ሌላ ነገር። በተራራው ላይ በዓላማ ለመኖር ጽናትና ቆራጥነት የግድ ይጠይቃል። ወደ ተራራው ስንወጣ በዚያው በወጣንበት በዓላማ ጸንተን ለመኖር ከፈለግን ለወጣንበት ዓላማ መጋደል አለብን። ያለበለዚያ ግን አለመቻላችንን አረጋግጠን በጊዜ ከተራራው መውረድ ጥሩ ነው። ይሄ ግን ብዙ ጊዜ አይታይም። ብርድ ልብሱን፣ ድመቷን፣ ወተቱን፣ ላሟን፣ ጥጃዋን፣ እርሻውን፣ ማጨጃውን፣ መውቂያውን፣ ማለቢያውን፣ የቅቤ ማንጠሪያውን፣ የአይብ መለያውን በተራራው ላይ እያየነው ነው እመንናለሁ ብሎ በወጣው ሰውዬ። እነዚህን ነገሮች ለማድረግ እኮ ተራራው ላይ መውጣት አያስፈልገንም ነበር ጎበዝ፣ እዚሁ ሜዳው ላይ ይገኛሏ። ምን ያረጋል ተራራው ላይ መውጣት? የሜዳውን ለመድገም ኧረ ሳቁም ጠፋብኝ። የውርንጭላ ልፋት መርበብት ከተሰኘው የዓለማየሁ ዋሴ እሸቴ መጽሐፍ ላይ ደግሞ እነሆ፣ ለመሆኑ ሕዝብ ይወደኛል ለማለት የሕዝብ ይሁንታ አገኘሁ ለማለት ልኩ ምንድን ነው? አንድ ወጣት ጠየቀ። ሌላኛው ወጣት ተቀብሎ ገዢውን ፓርቲ ተመልከት፣ አንድ ፖሊሲ የሚከተሉ የአንድ ፓርቲ አባላት ቢሆኑም እንኳን ፖሊሲውን የመረዳት ልኩና የማስፈጸም አቅሙ ከአባላቱ መካከል በውድድር መፈተሽ ነበረበት። በየደረጃው ያሉ መሪዎች የግል ራዕይና ግብ ኖሯቸው ሳይሆን በአመፅና በመጠላለፍ ጎርፍ የተገፉ ወደ ሥልጣን የመጡ ናቸው። እናም ስልጣኑን ሲይዙት ግራ ይጋባሉ። ከየት መጣ ሳይባል ዝንጀሮዋን ከባሉ እንደ ሰደደው መርግ ሀገራዊ ኃላፊነት እጃቸው ላይ ድንገት ይወድቃል። የሚሰሩትን አያውቁምና ገሚሱ ወደ ዝርፊያ ይገባል። ገሚሱ ደግሞ በስብሰባ መጋረጃ ራሱን ደብቆ የሥልጣን ዘመኑን የተከበረ ቦዘኔ ሆኖ ይገፋል። በዚህ ሁኔታ በተገነባ ሥርዓት ውስጥ ከመካከላቸው ለሀገር ለወገን የሚቆረቆሩና የሚሰሩ እንኳን ቢኖሩ እንዳያሳጧቸው አዋክበው ከመድረክ ያገሏቸዋል። ተቃዋሚ ተብለው በፓርቲ የተደራጁ ፖለቲከኞችንም ተመልከት። ከጉባኤያቸው ማግስት ተከፋፈሉ፣ ተጣሉ ሲባል ነው የምትሰማው። ተቃዋሚ ፓርቲዎች ከጥንካሬያቸው ይልቅ ቁጥራቸው እየበዛ እንኳን ዝርዝር የፖሊሲ አማራጫቸውን ስማቸውን ለማወቅ ችግር ሆኗል። አንድ ሆነው የተበታተነውን ሕዝብ ወደ አንድነት ያመጡታል ሲባል መወያየትና መደማመጥ ተስኗቸው ራሳቸው ሲበታተኑ አይተናል። ከምሁር ስትል አድርባይ፣ ከባለ ሀብት አቀባባይ አጭበርባሪ፣ ከባለሥልጣን ጉቦኛ ያስገደለ ያሳሰረ ሲባል ነው የምትሰማው። የሃይማኖት መሪዎች ብትል የመንግሥት ምስለኔ ናቸው ሲባል ነው የምትሰማው። ለወጣቱ እንዴት አምታቶ ሰርቆ መክበር እንደሚቻል እንጂ ዝቅ ካለ ደረጃ ጀምሮ ሰርቶ ለፍቶ እንዴት መክበር እንደሚቻል የሚያሳይ ብዙም የለም። ባለሥልጣን ሆኖ እንዴት በብርሃን ፍጥነት ራስህን ከሕዝብ ለይተ ኑሮህን እንደምትቀይር የሚያሳይ እንጂ እንዴት ሕዝብን ማገልገል እንደሚገባ የሚያሳይ አለ ለማለት ይከብዳል። ባለፈ ጀግኖቻችን እንዳንኮራ እንኳን ካለፈ ታሪካችን ጋር ተጣላን። በዚህ አገር ምን ተስፋ ምን አርአይ አለን? መሰደድን ብንመኝ በሱስ ብንጠመድ ማን ሊፈርድብን ይችላል?
በዚህ መሃል አንድ ሰው አስተያየት ሰጡ። ወንድሞቼ፣ ብሶታችሁ መነሻ ያለው ቁጭታችሁም ተገቢ ነው። ያላችሁት ሁሉ ከሞላ ጎደል እውነት ነው። እዚህ ዘመን ላይ የሚታየውን በጭጋግ ልንገልጸው የምንችል ይመስለኛል። በጨለማ ክፍል ውስጥ ሆነን የሌለን ሳይሆን በእርግጥም ያለን መውጫ በር የሚፈልጉ ዜጎች ነን። እስክናገኘው ድረስ እንዳክራለን። ግን ልብ በሉ፣ በሩ ስላለ ማግኘታችንና ብርሃኑን ማየታችን አይቀርም። ያን ጊዜ ወጣቶች ያውቃሉ፣ ጎልማሶች ለእውነት ይቆማሉ፣ አዛውንቶች ለሠራው ምርቃት ላጠፋው ተግሣጽን በድፍረት ይሰጣሉ፣ የሃይማኖት አባቶች ለሞራልና ለእውነት ይቆማሉ። በዚህ የጨለማ ዳሰሳ እውነትና ውሸት አይለይም። መቆምና መቀመጥ፣ መቅላትና መጥቆር፣ መለገምና መታተር ልዩነት አይኖረው ይሆናል። በዚህ ሁሉ ድንግዝግዝ ግን የተረጋገጠ ተስፋ አለ። የተረጋገጠ የጨለማው ዋሻ ድቅድቁ አዳራሽ መውጫ በር አለውና፣ በር የሌለው ዋሻ ውስጥ አይደለንምና። ሁልጊዜም ሊነጋ ሲል ጨለማው ይበረታል። የንጋቱን ጨለማ አልፈን ከንጋቱ ስንደርስ ባለ ሀብቶች ባለጸጎች ይሆናሉ። ምሁራን ጥበበኞች ይሆናሉ። ሹመኞች የሕዝብ አገልጋይ ይሆናሉ። የሃይማኖት መሪዎች የምእመን አባቶች ይባላሉ። ዜጎች ሁሉ ከስሜታዊነት ወደ ምክንያታዊነት፣ ከአሉባልታ ወደ መረጃ ይዞራሉ። ይሄ ተራራን በዶማ የሚነድ ሕዝብ ራሱ በሠራው ማረሻ መሬት እየቀደደ ወገንን የሚቀልብ እጀ ሸካራው ሕዝብ የሥራ ስልት የሚያውቅ መሪ መጽሐፍ የገለጡ በተግባር የተፈተኑ እደ ጥበበኛ ምሁራን ያገኘ ዘመን ኒውክለር ያብላላል። ይሄ መሪ ማን ነው? ምሁራኖቹስ መቼ ነው የሚገኙት? አንደኛው ወጣት ጠየቀ በስሜት። መንግሥተ ሰማያት በመጠባበቅ አትመጣም፣ በመካከላችሁ ናትና እንዲል ታላቁ መጽሐፍ። መሲሁና አርድእቱ በመካከላችን ናቸው። ጨለማው ሲነጋ፣ የደፈረሰው ሲጠራ፣ አቧራው ሲሰክን ከመካከላችን ይነሳሉ። በግብራቸው ይታወቃሉ። ሥልጣን አይሹም፣ ሕዝብ ግን ይሾማቸዋል። ታውቃላችሁ ይባላሉ እንጂ እናውቅላችኋለን አይሉም። ክብር አይፈልጉም፣ ሕዝቡ ግን ያከብራቸዋል። እነርሱም እየተራቆቱ ያለብሱታል፣ እየደከሙ ያበረቱታል፣ እየወደዱ ያዋድዱታል፣ ትሑት ሆነው ጀግና ያደርጉታል። በምጽዋት በልመና በብድር ሳይሆን በላቡ ያከብሩታል። ብርሃን የብርሃን ልጆች ብርሃን ዘኢትዮጵያ ይባላሉ። ሃይማኖታቸው ፍቅር ነው፣ ሐረጋቸው ኢትዮጵያ፣ ወገናቸው ሰው ነው። ሀገር እንጂ መንደር የላቸውም፣ ኃላፊነት እንጂ ሥልጣን የላቸውም። የሚቃወማቸው ሞረዳቸው ነው፣ የሚደግፋቸው ምርኩዛቸው። ልበ ሙሉ ጀግኖች ስለሆኑ ተጻራሪያቸው በጮኸ ቁጥር ደንብረው አያስደነብሩም። የሚበልጣቸውን ያከብራሉ፣ የሚያንሳቸውን ያበረታሉ። የመፍትሔ አካል እንጂ የመፍትሔ ባለቤት ነን አይሉም። የዘመን አካፋይ ነን እንጂ መጀመሪያና መጨረሻ ነን አይሉም። መጥተው እንደ ሄዱት ሁሉ የሚሄዱ ተረኞች እንደሆኑ ያስባሉና፣ እነርሱም ዜጎችን ሁሉ በእውነትና በነጻነት ያጥባሉ። ያን ጊዜም ሕዝቡ ሳያልፍለት እነርሱ እንዲያልፍላቸው አይጠይቁም። ከላይ ሆነው ሕዝቡን አይጎትቱትም፣ ከስር ሆነው ያነሱታል እንጂ። ከምዕራብና ከምሥራቅ ከሰሜንና ከደቡብ ቢሰባሰቡም ሐሳባቸው የሰመረ ዓላማቸው የተዋሃደ ነው። በይሁንታ እንጂ በግርግርና በደም አላባ ሥልጣንን አይፈልጉም፣ ሥልጣንን አይቅሙም፣ ይረከባሉ። ለእናት አገር ዳር ድንበር ካልሆነ በስተቀር በርእዮተ ዓለም ሰበብ የሰው ደም አይፈስም። በእነርሱ ዘንድ በሰው ልጆች ደም የሚመጣ ስርየት የለም። በማንም ላይ አይፈርዱም፣ ያስፈርዳሉ እንጂ። ከመንቀል ይልቅ መትከልን ይመርጣሉ። ለኩነኔ አይመጡም፣ ለስርየት እንጂ። በወደቀው ላይ ምሳር አያበዙም። በመጪው ዘመንና ትውልድ ሚዛን ቀለው እንዳይገኙ ይተጋሉ እንጂ
ወደ ኋላ ሄደው ባለፈው ዘመን በተጻፈ ታሪክ ራሳቸውን ለክተው አይመጻደቁም። በየትኛውም ዘመን የተሠራን በጎ ሥራ ለማስታወስ አይግደረደሩም። የሥራውን ያህል ታሪክ እንዲያስታውሰው ይጸናሉ። በበጎ የታሰበን ያስጀምራሉ፣ የተጀመረን ያስጨርሳሉ፣ የፈረሰን ይጠግናሉ፣ የተጣመመን ያቃናሉ፣ የሄደን ይመልሳሉ፣ የተለያየን ያገናኛሉ። በጎ ሥራን እንጂ ስህተትንና ጥፋትን እያስታወሱ ለማላዘን ጊዜ የላቸውም። በተሸናፊዎች ላይ የእብሪት ሐውልት አያቆሙም። ይልቁንም በኢትዮጵያ ድንግል መሬት ላይ ለሁሉም የሚያበራ የብርሃን አምድ ያቆማሉ። ብርሃኑ የነጻነት ነው። ብርሃኑ የብልጽግና ነው። ብርሃኑ የአንድነት ነው። በሳተላይት ከሚተላለፍ ሬዲዮና ቴሌቪዥን ይልቅ ጓዳ ጎድጓዳውን የሚያየውን የሕዝብ ዐይንና ጆሮ ያምናሉ። ሌባን ከታማኝ፣ አስመሳይን ከታታሪ፣ ሐሰተኛን ከእውነተኛ ለይተው የሚያንጓልሉበት ጥብቅ ወንፊት ሰፊ ሰፌድ ይኖራቸዋል። ከመካከላቸው በሕዝብ ጫንቃ ታዝሎ በሥልጣኑ ሊያላግጥ ሲሞክር አሽቀንጥረው ሲጥሉት ርኅራሄ የላቸውም። ሞክረው ሲያቅታቸው ካፈርኩ አይመልሰኝ ግትርነት የላቸውም። ቆርፍደው ሀገር አያቆረፍዱም። ለተሻለው ለመስጠት አያመነቱም። በወጡበት መሰላል ይወርዳሉና መሰላሉን አያቆሽሹም። ተለክቶ የተሰጣቸው የኃላፊነት ዘመናቸው ሲያልቅ ቦታ ለመልቀቅ እንደ ክንስንስ ጨርቅ አይብሰከሰኩም። ከመልካም ምኞት ጋር ለባለ ተራው ሲያስረክቡ በቅንነት ነው። በሥልጣን ዘመናቸው አይቀብጡምና ተራ ዜጋ ሆኖ ለመኖር አይሰቀቁም። እንደ መሩ ሁሉ ለመመራት አይታበዩም። ከሕዝብ ጋር ነበሩና ወደ ሕዝብ ለመመለስ አይቸገሩም። ላከናወኑት በጎ ተግባር ሐውልት አቁሙልን፣ ስፍራ ሰይሙልን፣ ቀለብ ቁረጡልን አይሉም። ይልቁንም ለውድ ሀገራችን መሥራት የነበረብንን ተግባር በበቂ መጠን ያላከናወንን የማንጠቅም ባሪያዎች ነን ይላሉ። ትውልድ ግን ለዘላለም ይዘክራቸዋል። በሰው ልብ ሁሉ የማይፈርስ ሐውልት ይገነባሉና እነዚህ ትውልዶች ደግሞ በመካከላችሁ ናቸው። የሚነሱበትን ሰዓት እየጠበቁ ይህ የሸገር ሸልፍ ፕሮግራም ነው።